ጤና ይስጥልኝ እንደምናላችሁ የኢትዮ ኢንፎ ሚዲያ ተከታታዮች ሁላችሁም በእያላችሁበት ሰላምታችን ይድረሳችሁ። ዛሬ ሁለት ቀን በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ በቤልት ኤንድ ሮድ ጉባኤ ላይ ለመሳተፍ ወደ ቻይና ማቅናታቸው በብዙ ሚዲያ መዘገቡ ይታወሳል። ሁለተኛው የቤልት ኤንድ ሮድ ጉባኤ በቻይና ሲካሄድ ለሁለተኛ ጊዜ ነው። በጉባኤው ጠቅላይ ሚኒስትር ዶክተር አብይም ጨምሮ የ40 የተለያዩ ሀገር መሪዎች የሚሳተፉበት ጉባኤ ሲሆን በቻይና ከ6 ዓመት በፊት ይፋ የተደረገው ይህ ኢኒሺዬቲቭ ሁሉንም ያሳተፈ እድገት በጋራ ተጠቃሚነት መርህ ለሁሉም ለማምጣት የሚሰራ ፕሮጀክት ነው። ዓለም አቀፍ ቀጠናዊ ሁለትዮሽ መግባባቶች በተጨማሪም የወጣቷ ኢንጂነር ናዝራዊት አበራም እስርም እንዳሳሰባቸው መግለጻቸው ከጠቅላይ ሚኒስትር ጽፈት ቤት የተገኘው መረጃ ያመለክታል። የወጣቷ ኢንጂነር የናዝራዊት አበራ እስር እንዳሳሰባቸው መናገራቸው ጠቅላይ ሚኒስትሩን ምን ያህል ሩህሩህ ልብ እንዳላቸው የሚያሳይ ነገር ነው። ምታስተዋውሱ ከሆነ የተመረጡ ሰሞን የሄዱበት ቦታ ሁሉ የኢትዮጵያ ስደተኞችን ይዘው ይመለሱ ነበር። ለዛም ማሳያ ከግብጽ ይዘዋቸው የመጣቸው ትዝ ይሏችኋል። እንደዚሁ ከሱዳንም ባንድ በሆነ ወቅት ይዘዋቸው የመጣቸው ስደተኞች ነበሩ። እንደዚሁ ከበድርድርም ደሞ ከተለያዩ አካባቢዎች ከሳውዲ አረቢያ ከየመን እንዲሁ ከኬንያም ስደተኞች ወደ ሀገር እንዲመለሱ የታሰሩ ስደተኞች እንዲመለሱ ብዙ ድርድሮች አርገው የተሳኩላቸው እንዳሉ የሚታወስ ነው። ከዛ ጋር በተያያዘም ደሞ ከሳውዲ አረቢያ እንደዚሁ የ13 ዓመቱን ህፃን ልጅ በሕክምና ስህተት ምክንያት እናቱ ስታስታመመው ቆይታ መጨረሻ ላይ ወደ ሀገሩ እንዲገባ ያረጉትን አስተዋውሳለን። እንደዚሁ ደሞ በቅርቡ ከኳታር እናትየው ባልታሰበ ሁኔታ ፓራላይዝ ሆነችበትን ልጅ እንደዚሁ እነሱንም ወደ ሀገር ቤት እንዲመጡ ማድረጋቸው ይታወሳል። ከዛ ጋር በተያያዘ ደሞ ድጋሚ አሁን ጠቅላይ ሚኒስትር አብይ አህመድ ለቻይናው መሪ የወጣቷን የኢንጂነር ናዝራዊት አበራን ስር እንዳሳሰባቸው መግለጻቸው እንግዲህ ይህ ነገር በጣም በጉዳዩ ምን ያህል ርህራሄ እንዳላቸው በመሪም ደረጃ የህዝብን ድምጽ እንደሚያዳምጡ ይህ ነገር በርግጥ በጣም በብዛት የፌስቡክ እና የተለያዩ ማህበራዊ ሚዲያ ላይ ነው ሲናፈስ እና ሲወራና ጉዳዩም ሲሽከረከር የሚውለው። እንደዛም ሆኖ እሳቸው ጋር አይደርስም ብሎ ማለቱ እንደማይገመትና እውነትም ደርሶ እሳቸውም ይሄን ጉዳይ ማድረጋቸው በጣም እጅግ በጣም የሚያስደስት ነገር ነው። እውነቱን ለመናገር የጠቅላይ ሚኒስትር አብይ አህመድ ለእንደዚህ አይነት ጉዳይ በማድረግ የታወቁም ስለሆኑ ይህ የመጀመሪያቸው አይደለም። የዜጋ የአንድም ይሁን የብዙ ዜጋ ጉዳይ እንደሚያሳስባቸውና የለዛም ነገር መልስ ለመስጠት እጅግ ያገኙትን አጋጣሚ ሁሉ እንደሚጠቀሙ በተለያዩ አጋጣሚዎች አይተናል። እንግዲህ እንደ ግምታችን ከሆነ ከዛ ካለው ከኢትዮጵያ ኤምባሲ ጋር በቅርቡ ይጎበኙታል ተብሎ ተገልጾ ነበር። የጉብኝቱም ዜና አልወጣም ብል ግን እንደ ጎበኙት ባሉት ቀን መሰረት ከሆነ ጉብኝቱ ባለፉት ሳምንታት መደረግ ነበረበት። ጎብኝቷታል ብለን እንገምታለን። ጠቅላይ ሚኒስትር አብይም ይሄንን ነገር ባይጎበኙትም እንኳን ጉዳዩን አንድ ጫፍ አድርሰው እንደሚመለሱ ግጠኛነን። መቼም ለአገር ጉዳይ ብለው ሄደው የዜጋንም መብት ለማስከበር የሚያደርጉት ጥረት ሁሉ ጊዜም ከህዝብ ጎን መሆናቸውን የሚያሳይ ነገር ነው። ይህ ዜና እንግዲህ እንደ አዲስ ነው አሁን እየወጣ ያለው። እናንተም ሰምታችሁ ለምታውቁት ለምትወዱት እንደዚሁ ደሞ ዜናውን በደንብ እንዲሰማ ለምትፈልጉት ሰው አጋሩ። ዜናውን ይሄን ዜና ለሁሉም ሰው አጋሩ። የናዝራዊትም ፍትህ በትክክል ደርሷት ባላረጋችሁ ነገር የሆነው ነገር እንዳለ ተሰርዞ ወደ ሀገሯ ወደ ቤተሰቧ የሚያቀላቅላቀን የቀረበ መሆኑን የሚያሳይ ነገር ነው ከመጀመሪያ ጀምሮ ዜናውን ስናቀርብላችሁ ነበርን እንደምታስታውሱት ግን አሁን ከአንድ ከሁለት ወር በላይ ሆኖታል ናዝራዊትም ከታሰረች በጣም ብዙ ወራት ተቆጥሯል አሁንም ምንም አይነክስ አልተመሰረተባትም በተጠርጣሪ እስር ላይ እንደምትገኝ ይታወቃል እና ከዛ ጋር ተያይዞ እንግዲህ ሁኔታው የለሷ ይሄንን ነገር የአደንዛዥጽ ያቀበሏት ሰዎች መያዛቸው ጋር እንደተያዘች ጓደኛዋ እንደተያዘች ተዘግቦ ነበር ከሱ ጋር በተያያዘ እንግዲህ ወይ ከሷ ጋር ዋንኛውን የእምነት ክህደት ቃሏ እንድትሰጥ ከተደረገ ቺ ጓደኛዋ ያ ከተደረገ እንግዲህ እና ካመነች ይሄን ነገር አድርጋለሁ ብላ ያንን እንደማስረጃ አቅርበው የናዝራዊትን መፈታት ኦን ሊሆን የሚችልበት ጊዜ ቅርብ ሊሆን ይችላል ብለን እንገምታለን ጥሩ ዜና ነው በየቀኑ በየጊዜው እንሰማው በተለይ በናዝራዊት በኩል ያለው ነገር ጥሩ ነገር ነው እና መሰግናለን ጠቅላይ ሚኒስትራችን ናዝራዊትም ተፈታ ከቤተሰቦቿ ከህዝቧ ጋር ተቀላቀለበት ቀን እየቀረበ መሆኑ የሚያሳይ ነው ስላዳመጣችሁን እና መሰግናለን በሚቀጥለው ዜና እንገናኛለን EthioInfo Media የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወደናንተ ያደርሳል Subscribe, comment, share በማድረግ ቤተሰቡን እናመሰግናለን